አሜሪካ ነገር ሄድክና የኔና ናይ ያለ አንተ ሰማይ ያለ ስለነሱ ስራዎች ነው አስ አው አስኮቱን ከሰማ በኋላ ይመስለኛልና ዳውም ሪከርድስ እስቲ ስራ ሊግልክ እንዳስኮቱ አይነት ነገር አለኝ ሲለኝ ባጋጣሚ ሆኖ አይ ቲንክ ከዚህ ካስኮቱ ዘፈኖች ውስጥ መካከለ ላይ እሱ ባለመፍት ነው መሰለኝ ይሁን አንደኛው ዘፈን ያብተው ዘፈን ይሁን የማን ዘፈን ኦኬ ቢይ ለሱ ልሰራለት የፈለኩት ነገር ብርቱ ፍቅር ቢለው ዘፈን ነው እሱ ዘፈን ማለት ነው ሶ የናበበሽ ደራራ እኔ ምን መንግስት ይዘፈን ሰርቼ ሰጥቶት እሱን እየሰራሁ እሱ ልሰራልክስ ገባ ነኝ እናኔ ኦርጂ ተቀባበለ ነው ብርቱ ፍቅር ግድ ገና አረብ ሀገር ያለው ባህሬን ያለው እየሰራሁት ነው ውስጥ ላይ ሰርቻለሁኝ ከየት ወዴት እንደሚሄድ አቋሉ እዚህ ነው ግጥም ነው የሚፈልገው መወሰድ ይችላል እዚህ ማለት የመጨረሻውን ግጥም በርስ ያገናኙበት ዘፈኖቹን ያገናኙበትን ምክንያት የሚይዝልኝ ነገር መጻፍ ነው ሶስቱን እየጻፍኩት ነኝ እናኔም ኦን ዘ ዌይ ነው ተደስቱን ጭልክ ጨርስ ነኝ እናኔን ገባሁት እና ነኝ ይገባውት አንተ ሰማይ ኦሪ እየተጻፈ ነው ለአንተ ሰማይ ዘፈኑ በስቶብኛል የምጽፈው ስለ አባቴ ነው ወረቀቶቹ በጣም ብዙ ናቸው የትኛው እንደመቀነሱ አላውቀውም ሁሉም ለኔ ቫልዩ ያላቸው ነው አብዱኪያር ከባህሬን ጀምሮ ባህሬን እኔ እዛ ያለው አንዴ ሁለቴ መጥቷል በጣም እናወራለን ሂኖስ ስለ ቤተሰቦቹ ነው ነግረዋለሁ ሶ አሜሪካ ስንገናኝ ቢያንስ በሳምንት አንድ ሁለቴ ምናምን እንገናኛለን እኔ ቤት ይመጣል ከብሬ ጋብሬ ይመጣሉ ባንክ ዘራጋ ከዛ እኔ ቤት መጣ ዘፈኖችን ያስማውት ነው አሽብር ጋር ይል ነበርና ይሄን ዘፈን ነበር ወጋት ይፈልኩት ግጥሙ እንትናልልም አለኝ አልኩትና ወረቀቱን ሰጠሁት ወረቀቱን እንዲያያቸው ባጋጣሚ ሲመጣ ኮካ ፈልጎ ቤት ሚልም ከቤቴ ጀርባ 7-11 አለና ወጥቼ ላመጣለት ሰጠሁት እሱ ወረቀቱን ይሄን እናምጣልኝ ምናምን ብሎ ማለት ነው እሱ እኔ ሄጄ እስካመጣለት ድረስ ይሄ አንተ ሰማይ ላይ ያለውን ግጥሞች በሙሉ ቁጭ አርጎታል የኔ ቃላቶች አይመስሉም የኔ ማለት ነው ግን በቃ ገለጻቸው እሱ የሆነ ነገር ነገርኩት ታሪኩን እሱ እንደዚህ ያስቀመጠው ወረቀቱ መጥቻ አየሁት ምጥለውም ነገር የለም ተነስቼ ሄድኩት አብዱኪያር ገብቼ ስመለከተው በቃ ልክ ነው ዘፈኑ ልቤና ደከመው ትዝታ ናፍቆቴ በተለይ አመምሮ አባቴ አንተ ሰማይ በስልካይ ዞብለው ምንም ባላረካኝ እባካ አንተ ሰማይ ቤታችን አስገባኝ አንተ ሰማይ የዮቴን ምሳሌ በማንም አይተካም ካጠገቡ ልጉን በደብዳቤ አይበቃም አንተ ሰማይ አንተ ሰማይ አንተ ሰማይ ፈገግ ሲልልኝ አየኝ ኩራቴ ይሄ ነው ደስታ ይሄ ነው ዓለም ከቤት ርቆ እርካታ የለም አንተ ሰማይ አንተ ሰማይ አንተ ሰማይ አንተ ሰማይ አንተ ሰማይ እንግዲህ እንዴት እንደተጻፈ ታሪኩ ራሱ የተጻፈበት አጋጣሚ ራሱ በደንብ አይተነዋል አንተ ሰማይ ደግሞ ላባት ነው የተጻፈውና አባሲ ሁሌ ባንተ ስራ ውስጥ አሉ በቃለ መጠይቆች ውስጥ ሁሉ አሉ ሁሌም ስራ ሰርተላቸዋል ልክ እንደዚሁ ለሳቸው ላሉ ላስተማሪዎችም እስቲ አባትህና አንተ ከልጅነት ጀምሮ ያለውን እስቲ ሰዎች ሁሉ ጀግኖች አላቸው በመጻፍ የተጻፉ እንተረት የሚመስሉ ጀግኖች አሉ ለልጆችም ለዋቂዎችም አንዳንዶቹ ጀግኖች ለራሳቸው ሀገር ሰም ሌሎችም ሰዎች ሆኖ ሞተው ጀግኖቹ ምናቃቸው ሰዎች አሉ ለኔ በአለም ላይ ጀግናዬ አባቴ ነው ወደ አራተኛ ክፍል አልፌ ይመስለኛል እዚህ መጥቼ ተማርኩት ከአራተኛ ክፍል ጀምሮ እስከ መጨረሻው ድረስ አባቴ ሚስት አላገባም አምሽቶ አያውቅም አድሮ አያውቅም ውጪ
ከሄደ ምናልባት የአመቱ ገብርኤል የአመቱ ማርያም ሆኖ እዛ ቤተክርስቲያን ላድር ካልሆነ በስተቀር አይሄድም። ቅዳሜና እሁድ ቤተ መንግስት ባህታ ቤተክርስቲያን ይሁንች ቦታ አለች፣ ቁጭ የሚልበት ንፋስ ውስጥ ደስ የሚል ቦታ፣ አይጠጣም፣ ምንም ነገር የለበትም፣ ኢየሱስ ነገር የለበትም። ዛሬ ላይ እኔ ቆሜ ስመለከተው ሰዎች ከዚህ ሁሉ ኢንተረስት ውጪ የሚቆዩበት ምክንያቱ ምንድን ነው? ይቻላል ወይስ በደንብ እሱ ላይ ያቻለኝ እጅግ ከባዱ ነገር ነው። ምክንያቱም ሰው ሀገርን በጦር ታግሎ ከማያሸንፈው ይልቅ ራሱን የሚገዛው ሰውዬ ይበልጣል የሚል ነገር አለ። አረበጻ ጉዞ አባባሉ ልክ ላል መችል ይህኔ አባት ያ ነው ጀግናው፣ ጀግናው እሱ ነው ራሱን መግዛት ይችላል። እኔ እሱ ልጅ ነኝ። አባቴ ዛሬ ቆሜ ሮዳል ስመለከተው ነው እንዴት አይነት ጀግና ሰው እንደሆነ ያወቅኩት። በህይወት በኑሮ ውጣ ውረድ ስትናደጂ ሰዎች የሚያደርጉት ነገር አለ። ከዛ እንዴት ውስጥ ለመውጣት ኤክስተራ አይሲ ዛት ሰዎች ያደርጉት። አባቴ ደግሞ ያበርድ ነበረበት እኛን በማሳደግ ውስጥ ላይ ማለት ነው። ግን ምርጫ ግን አላደረገውም ከንዴት ለመውጫ። ግን ፊቱ ላይ ማድያት ነበረበት። ሐኪም ቤት የሚላን ቦታ ሲል ግን መጠጥ ቀንስ ነበር የሚሉት። ሳታረጊው የሆነ ነገር እንትን መባል ቲስ ጅግ ነው። በጥሩ ሁኔታ ገልጸዋል። ዛሬ ላይ ቁቤ ስመለከት የጀግና ልጅ ነኝ። ጥሩ አድርገህ ገልጸዋል። አባትህ አራት ልጆችን ያለ እናት ለማሳደግ ምርጫቸው ያደረጉት መታገልንና ራስን ገዝቶ ስሜትን ገዝቶ ማሳደግን ነው። ስንት ነው የአስተማሪ ደሞዝ? 400 ብር። በ400 ብር ለዛው የሚጥሩት የሚቆረጥ ነገር ይኖራል አይደል? አዎ። በዛ ውስጥ ነው ያሳደጓችሁ። እንዳይርባችሁ፣ እንዳይጠማችሁ፣ እንዳትታረዙ አድርገው ነው ያሳደጓችሁና ያ ደግሞ ውስጥ ስላለ እንግዲህ ያማዲያት መጥቷል። አዎ። ያማዲያት ታሞሃክን ቤት ሲሄዱ መጠጥ ቀንሱ ሏቸዋል። ምክንያቱም የጠጪ ፊት ነው የሰጣቸው፣ ጉስቋላ ፊት ነው የሰጣቸው። ይሄ የብዙ ኢትዮጵያውያን ታሪክ እንደሚሆን አምናለሁኝ። ለእኔ አባቴ ጀግናዬ ነው። ጀግንነቱ ደግሞ ቅድም በገለጽኩልሽ አይነት መልኩ ነው። ግን ሁሉም ሰው ጀግና ኖሮት እኔም ጀግና ኑሮኝ ከሌሎች ሰዎች ሁሉ ጀግና የእኔ ጀግና የተለየበት በህይወት ስላለኝ ነው፣ አጠገቤ ጋር ስላለ ማለት ነው። አንተ ሰማይን ሲጻፍ ገንዘቡ ቢላክ ችግር ባይኖር ሁሉ ነገር ሙሉ ቢሆን አይበቃም። እሺ፣ ለካ ሰዎች የስጋ ስሜት ብቻ ሳይሆን የነፍስም ጥያቄ አላቸው። የስጋ ጥያቄ ብቻ ሳይሆን የነፍስም ጥያቄ አላቸው። የስጋ ጥያቄ ጥሩ መኪና መንዳት፣ ጥሩ ምግብ መብላት፣ የተሻለ ኑሮ መኖር ሊሆን ይችላል። የነፍስ ጥያቄ ግን ይለያል። እሺ፣ የኔ ነፍስ ጥያቄ ደግሞ ይህንን ጀግና አጠገቡ ሆኜ መቼም ከበሽታው ልፈውሰው አስማተኛ አይደለሁም ወይ ዶክተርም አይደለሁም፣ ገብቶ አይደለ? ግን ሰምሃው ቢይንግ ዴር ኢዝ ሌላ እሱ ነገር አለሁ፣ ደስ የሚል ነገር። ደብዳቤ የማይበቃም አለሁ ማለት የማይበቃም፣ ገብቶ አይደለ? ሶ አንተ ሰማይ ሲጻፍ የምርም ዊሽ ነበረ፣ ወደ ሀገሬ መለሰኝ የሚለው ዊሽ ነበረ። የተሳካ ዊሽ መጣሁኝ። ቅድም ምን አልከኝ? ከቃለ መጠይቃችን በፊት አባቴ ታሞ ለኪኒን መግዣ ልልክ እችላለሁ፣ ለውሃውም እንዳይቸግረው አረጋለሁ፣ ግን ያቺን ውሃ ቀዳ አድርጎ ሰዓት ደረሰ ብሎ ማቀበል፣ ታሞ ሐኪም ቤት መውሰድ እና ከሐኪሙ ጋራ ማውራት ስለ አባትህ ሕክምና ማለት ነው፣ አብሮ ከእሱ ጋር ማዝገም፣ ቀስ እያሉ መራመድ፣ እንደ እድሜያቸው ማለት ነው፣ ቀስ እያሉ መራመድ፣ እች ጋር እንዳትወድቅ እች ጋር ማለት ይህ እኮ ያስፈልጋል ብለህ የገለጽክበት ነገር አለ እና አዎ፣ ሁሉም ይህንን የሚመለከቱት ከሚወዱት ከሚያከብሩት ጋር ከሚናፍቁት ጋራ ትናንት እናውቃለን፣ ስለ ትናንት እናወራለን፣ ስለ ነገ አናውቅም፣ መቼ እንደምንኖር አናውቅም፣ እና ነገ ምን እንደሚያጋጥም ምን እንደሚያልፈን አናውቅም። ዛሬ ላይ መወሰንና የምፈልገው ይሄን ነው፣ የምወደው ይሄን ነው፣ የማስፈልገው እዚህ ቦታ ነው፣ የማስፈልገው እዚህ ቦታ ነው ደስ የሚል ነው። ስለዚህ ይህንን ላደርግ ብሎ ማለቱ
ውሳኔ ጠይቃል ቆራጥነት ጠይቃል ይሄ ነው ጀግንነት ያልከው የሚገርምሽ ውጪ ሀገር ለመውጣት ከኛ ቤተሰብ የመጀመሪያ የኔታናሽ መሰረት ነበርችና ሲናፍቃት አስተውሳለሁ ናፍቃው የገለጸበት ነገር አባቴ የፊን ናፍቋት እንደዛ ካለ ለኔ ጀግናዬ ነው ያልኩት ሰውዬ ናታም ሞት አጠገቡ አለ መሆን በራሱ እኔን መናፍቁ ስሮንግ ስሮንግ ነው ምንም ይሁን ምንም ይምጣ ዛሬ ድረስ አለን ይሄ ማባቴ የሚፍትቦች እግዚአብሔር ይመስገን ገና በጣም ብዙ ነገር ደግሞ እንመለከታለን ግን በመሃል ላይ whatever it is going to happen or go ቢሆን እንደ ዘፋኝ እንደ አርቲስት ስለምን ማውራት ይችላልልኝ በዘፈኖችስ ላይ ወኔ ከታይ የምርም ወኔ ስላለኝ ነው የኖርኩበት ወኔ ስላለኝ ነው በነገራችን ላይ ቢሳወራ ጫገር ሁሉ ለሚሰሙ ሰዎች ማስፈራራ ነገር ባይሆን ደስ ይለኛል በዛ አይነት መልኩ ባይተሰብ ደስ ይለኛል ፖዚቲቭ በሆነ መልኩ ቢታሰብ ደስ ይለኛል ነው ብዙ አይሞላም አይሞላም አው ወጫሉት አሁን የለም እንደ ሀገር አዝናለሁኝ እኔም አንዳንዴ ብዙ ሰዎች ተሰደው በየሀገሩ ይኖራሉ የተለያየ ሀገር ዜጎችም የተለያየ ሀገር ይኖራሉ እኛ ሀገር ብዙ ጊዜ ኢኮኖሚ ጥያቄ ከፖለቲካውን ባሻገር ኢኮኖሚ ጥያቄም ወደ ውጭ ያሰደደናል እንሄዳለን ብዙ ነገር ልንልክ እንችላለን ብዙ ነገር እናደርጋለን ግን መቶ መኖር የተለያዩ ተግዳሮቶች አሉብን እነዛን ነገሮች በሙሉ በቃ ብሎ ቁርጥ አድርጎ ሳቦታ ላይ መገኘትና እንደሚሆነው ታገላለሁኝ ብሎ መወሰን ውሳኔ ደቃ ትልቅ ነገር ምክንያቱም ከአሜሪካ ከመጣው በኋላ ዲራ ብዙ ነገሮች ነበሩ በጣም እጅግ ብዙ ያ ጀግና ቤተሰብ እኔ ጀግና ቤተሰብ ወንድም እህቶቼ አባቴ አብራቸው ከጎን ሲ ሲ ሲ አንድ ያርልም ሺ ጊዜ ወደ ሀገሬ ልመለስ ሺ ጊዜ አብረሽ ኑሪ ከነዛ አይነት ሰዎች ጋር ደስታም ናቸው ወጥቻል አይደል አይገኝም እንጂ ሲገኝ ሺ ጊዜ እንደኔ ያገኘ ሰው ካለ ሺ ጊዜ ውሳኔ ነው ትክክል ነው ዛሬ ነገ እንላለን ጊዜዎች ያልፋሉ ባሰብ ናቸው ልካ እንሄድምና አስተውሳለሁ ሰማሁት ማለት ነው በሰራሃቸው ስራዎች በሙሉ ላባትህ ነበር የምትልከው እስቲ ስለሱ ንገረን ሻራተን ሆቴል እየፈረሰ ነበር በጊዜው የሻራተን ሆቴል ማስፋፊያ ወርዲኛም ሰፈሮች እየተነኩ ነው የሻራተን ቤተ መንግስት ጫፍ አካባቢ ያለው ቤተሽ ሶኛ መኖር አክሳችን ጋር ነው የሚኖረው አባቴ ያባቴ የትካም ሶ መጨረሻው ቁርጥ ቀን ሲመጣ መውጣት አለባችሁ ሲመጣ ደግሞ እኛ ለነው አክስታችን ጋር ስለሆነ አሁንም አክስታችን ጋር እንገባም ትላንትና አክስታችን ጋር ሁሌ ቤት ስለነበር ማንኛ ቤት ስኖር ይበሩ አሁን ግን በሚሰጠው አሰጣጥ አይ ቲንክ አንድ ነገር ነው የሚሆነው መሰለኝ ወደዛኛ ቤት መመለስ አንችልም ቤት ክራይ ለበከራ የተከራይ ተሽልቶች እስቲ ብሩ እንትን አይደለም ቀላል ነገር ነው ቸልባ አስተማሪ ደሞዝ ሰው እግዚአብሔር መንገዶችን አስተካክሎ እኔ አረብ ሀገር ሄድኩኝ እዛ መስራት ጀመርኩ ማለት ነው ስለዚህ ኮንፊደንስ እንዲኖር ፈልጋለሁ ላይክ አሁን ገቢሽን ልክ ስታቂ ማድረግ ብትችይ እንኳ ብባርስ ከስራ አይነት ነገር ትኖር ያለሽ እኮ ሰማው ሳትወጁ በግድሽ የሆነ በጭንቅላሽ ውስጥ የሆነ የድሃ አስተሳሰብ ይኖርሻል እኮ ያን ይሄኛው ድህነት እንዲኖርበት አልፈልግም አባቴ ውስጥ ላይ ያ ፌር ኖሮ እርሱ ውስጥ ፈጥሮ ነገ ባላገኘው ውስጥ ከላኩለት የሆነች ስንት ነው ቤት ኪራዩ ስንት ነው የወር ደግሞ እንትኑ ምናምን ብዬ ከላኩኝ በሂሳብ መተዋለሁኝ ስለዚህ ይዞዬ ያኛው ባይሳካለት ከዚህ በኋላ ባይቀጥልስ ብሎ የዚህ አይነት ውስጥ ይሄ በአስተሳሰብ ውስጥ ያለ ያኛው እንዲኖር አልፈልግም ምክንያቱም አባቴ መምህር ነው የለበት የሚያስተሳሰብ ድህነት ህይወት ግን ሲያግተው ግን ኤቭሪባዲ እንደዛ ይሆናል ለምሳሌ ስለዚህ ያለኝ እንድትስጠኝ ደሞዝ ነው ብልከው የመጀመሪያውን ደሞዝ ስልክለት ምንድን ነው የምትሰራው አለኝ አንተ ምንድን ነው የምትሰራው አለኝ በዛባቸው አዎ ወደ 27000 ነው ምናምን ብር ደሞዜ ስልክለት አንተ ምንድን ነው የምትሰራው ምክንያቱም አባቴ መርካቶ ነው የሚያስተምረው ዘራይ ድረስ ማለት ትግራይ ማለት ቤተክርስቲያን አካባቢ ጋር ነው ስለዚህ ብዙ የሚሰማው ነገሮች አሉ ምን ይሰራው ላይ ዘፈን ነው ገፍቶኛል ለተለበልገ እንደሆነ አልኩት ከዛ ለመደው እሺልና ግን ኮንፊደንስ እንዲኖር ማርጋ ነገር ኮንፊደንስ በቃ እሱ ጋር ይቀመጥ ከሱ የሚያወጣው ነገር ይቆጠብ አዎ ለምሳሌ ግን ዲዛይን ኖሮት ኢንተረስት ኖሮት ግን እንዲታገር አልፈልግም እኔ ከልጅነት ጀምሮ በጣም በሚገርምሽ ስለ ምኞቴ ልክ ይለኝ ማለት
የምፈልገው ነገር ምናምን ነገር ሳወራ ልክልኝ አሁን በቀብለታ ነው በህይወቴ አንተ የተመኘውና ያጣው ነገር የለም ይለኛል። ስለዚህ አንተ ተመኝ ይለኛል። በደንብ ተመኝ አንተ። ተመኘት ገደብ የለውም ይላል። ግን አንዱም ቀርቶ ባያቀም ይለኛል። እኔ ተፈጥሮዬ ነው። ስለዚህ ሁሉ ነገር በሽ እንዲሆን እፈልጋለሁ። ከማለት የምፈልገው ነገር ኖሮ የሚያስረኝ ነገር ገንዘብ ነው አልፈልግም። ወዛር ስለዚህ ሁሉ ነገር መልከለሱ ምታስቀራት እንደው ትንሽ የእንጀራ ፍቅር አለች። አው እንጀራ በጣም ወዳለ ባህሬን ሆቴሉ የሚያዘጋጀው እንግዲህ አረብ ምግቦች ነው እና ካንዴ በላይ ነው ያልበላችሁ። እንደ ኢትዮጵያዊነት ደግሞ እንጀራው ይናፍቃልና እንጀራው ደግሞ ሆቴሉ ውስጥ ራሱ ያበሻ ምግብ አለ እና እንደ ሰራተኛ የባህሬን ገንዘብ በጣም የሚያሳስስ ብር ነው። በአስር ብር የሆነ ቃገኘው ብለሽ ስትይ ወደ ኢትዮጵያ ስገለብጩ በጣም ብዙ ነው እና አረ በቃ በአስር አግኝቼ ሸመትኩት ብለሽ ስትይ የለሽም አንቺ። ስለዚህ አሁን ምግብ ለመብላት የሆነ አንድ ዲናር ወይ ሁለት ዲናር ማውጣቱ ደሞዝሽን ወይም ደሞ የመጣሽበትን አላማ ያናገዋል። ስለዚህ ምንድን ነው የምታደርጊው? እንጀራ ገዛለሁ እኔ የዛኛው ማባያ ዝለ ታረጋለሽ ግን ሰማው እንጀራ ለማለት ነው። ለሷ ብቻ ነበር ለሷ ብቻ 55 ዲናር ማለት ነው። ከዛ በተረፈ ደሞ ዝልክ ሲመጣ ወደ አገር ቤት ወደ አባት ትልቀዋለ። አዎ ይቅርታ፣ ወላጅናትስ መጠየቅ ይቻላል? ወላጅናቴ በህይወት ልጅ ወላጅናቴ ብቻ ነች እናቴ። ምክንያቱም አባቴ ከዛ በኋላ ሚስትም ያላገባም ሞር የምናቀውኛ አባታችን ነው። አባቴና እናቴ ሲለያዩ እኛ ከሶስት ወደ አራተኛ ክፍል አካባቢ ተሸጋግሬ ነው። ተሸጋግሮ ነበር አድሮ የሚባለው አልተዘዋውሯል። ያኔ የተለያዩት ከአስራ ምናምን አመት በኋላ አንድ አይቻታለሁ። ለያት ሲሄድ ቤታችንን እንደዚህ ዝም ብሎ ማስታወሰውን ብቻ ይሄኛ ቤት ሊሆን ይችላል እኛ ቤት እያልኩኝ ያደግኩበትን ቤት ደሴ እዛ ጋር ድረስ ሰዎች ጎረቤቶች አሉና ማን ፈልግ ነው አለኝ። የሺ እንፈልግ ነው አልኳቸው። ከዛ የሺ ምናምን ብለው ጠሩና ከጎረቤት መጣች ነጠላቅ ያለች ምናምን ነገርና ሰላም አልኳት። ሰላም አለችኝ። ታየኛለች አልኳት። አያለቀም አለችኝ። ከዛ አዲስ አበባ ልጆች አሉች ምናምን ብዬ ስላት አይኔ ነየችው እና ኦርዲ አወቀችው እና ስታክፋኝ ኤሌክትሪክ ያዘ ሰው ወይም ደግሞ የምንበር ነው በጣም በቃ በደንብ በሚለኝና በሚሰማ መልኩ እንጂ አስታውሳ ነበር። ግን ምን የማውቀው አባቴ ነው አባቴ ያደረኩት ነው። ወላጅ አባትህን አንተ ሰማይ አባቴን አሳየኝ ብለሃልክ አገር ገባ። ከዛ ደግሞ በርሲሳ በጣም የሚገርመኝ ነገር በእግሬ ሄጄ አላውቅም። ጫማ ተገዝቶልኝ ጫማ አለኝ። በቀን ሶስቴ እበላለሁኝ። መክሰስም አለኝ። ኧረ ለአመት በዓል ልብስ ይገዛልኛል። እንደ የአመት በዓላችን ትልቁ የሚባሉት አመት በዓሎች ላይ አንድም ሁለቴ በአመቶች ላይ ከዚህ ይገዛልኛል። እንዲሁ ኔ ልኩት 400 ብር ደግሞ ወዙ። ዛሬ ላይ ዓለምን የሚያጠፋው ሀሳብ ነው፣ የሚያለማውም ሀሳብ ነው። ምክንያቱም አታ ቢካም ቲንግ አይደል ሚልት የሚባለው ሀሳብ ነው፣ ነገር የሚሆነው የሚጨበጥ የሚያዝ የሚሆነው። ስለዚህ እኔ እያሰብኩት ያለሁት ነገር የሆነ ነገር መፍጠር ከቻለ ይሄኛውን ሰው የፈጠረው ማን ነው? መምህር ነው አባቴ። አንደኛው ቢሆንም ማአት አስተማሪዎች ግን አሉኝ። የእነዚህ አስተማሪዎች ሁሉ የአራት መቶ ብር ደግሞ ወሰኞች ናቸው። አስተማሪን አስቢ ብትባይ አሁን ምሳሌ ምን ትዝ ይልሻል? ሁለት አይነት ጸጉር አላቸው፣ የሆነ ሌዘር ጃኬት ወይም መንጋደዱ ወይም ደግሞ የሆነ ጫማቸውን ወይ የሆነ አቧራ የሆነ ነገር በቾክ አቧራ የለበሰ እነዚህ ሰዎች አልተከበሩም። አሁኑ የአስተማሪዎች ቀን ይኖር ይሆን? እኔ አሁን ዝም ብዬ ይህን ዘፈን ሲጻፍ አዊሽ ተደራሽ ቢሆን። አሁን መናፈሾቻችን ብዙ ናቸው፣ በጣም ደሳስ የሚሉ መናፈሾች አሉ። የሆነ ቀን ቢፈጠር ገሌ ገሌ አስተማሪ የሚገኝበት ትዩ ትልቅ መናፈሻ ቦታ ላይ መምህራኖች ቢሄዱ ትናንት ያደረጉት እንደነበሩት ጃንጥላቸው ልጆ ሊሆን ይችላል ትሸርንትን አስታውሱኝ እኔ ቢባባሉት አስተማሪ እና ተማሪ ደስ ይል ነበር። በህይወት የሌሉትን ደግሞ የህሊና ጽሎት ቢደረግላቸው ኤንድ እነዚህ ጉስቁል ያለው ፊት አስተማሪዎች እኮ ታውቂያለሽ እርካታ ይፈልጋሉ። እኔ በአሁኑ ሰዓት ላይ እንደዚህ ነኝ እንደዚህ ደርሻለሁ ብሎ ቢል ይህ ሰውዬ ምን አይነት ስሜት ነው የሚሰማው? ምን አይነት ሞራል ነው የሚሰማቸው አስተማሪዎቹ? ትቸር አስታውሱኝ
ሰነፍ ነበርኩኝ ወይ እንደዚህ አጥና ብሎ ይገርፉኝ ስዋጥቅ ማኝው ዛሬ እንደዚህ አይነት ሰው ሆኛለሁኝ ተማሪ ላስተማርቻችሁ ይገኙት እነዚህን ሁለቱን ሰዎች ባገናኘት ብቻል እነሱ ነው ምናልባት ጥሩ መምህራንም ለመፍጠር ትልቅ ሚና ይጫወት ነበር ምክንያቱም መምህራንም ለካ እዚህ ጋር ምዘራው ፍሬ ወይም ለካ እዚህ ጋር ማድርገው ነገር ውጤት ሆኖ አድጎ ትልቅ ሆኖ መጥቶ እዚህ ጋር ልመሰገንበት ልሞገስበት ልደሰትበት ልኮራበት እና ልረካበት የምችለው ነገር ለካ ፍሬ ሆኖ ነገ ይመጣል በቃ ስለዚህ እዚህ ጋር ለማድርገው ነገር ለያ አንዳንዱ ነገር መጠንቀቅ አለብኝ ወይም መልካም መምህር መሆን አለብኝ ብለው የተሻለ የትምህርት ስርዓትም እንዲኖረን መማር ማስተማር ሂደቱም የተሻለ እንዲሆን የራስን አስተዋጽኦ ኖሯል ብዬ አስባለሁ በርሳ ላይ ስመልከት ከስር ላይ ቲቸርዬ ማይልስ ወይ ለምሱ ያስተማራቸው ሰዎች ምን አስተማሪዎችን አስተዋወስናም ቢሉ ሰዎች አሉ ኮሜንቶች ላይ እና ማየው ቁጥር ሰዎች አስተማሪዎቻቸው ማግኘት ይፈልጋሉ ትክክል ፔጅ ቢኖር ማስተማሪዎችም ላይ ገቡ ይችላል ዛፊ ነው ትክክል አዎ ግን በአል ቢኖር ትልቅ መናፈሻ ላይ ቦታ ላይ anybody come to ሸርንትና ቢባባል አዎ በተለይ የቀደሙት እውነት ነው ያስፈልጋል ቢያስፈልጋል ሶ በርሲሳ ሶ ለነዚህ ሰዎች እኔ ተዘፈነው ዘፈኑ የዘፈኑ ትርጉም ሚያ መሰለሽ ፓይለት መሆን ሳይፈልግ ፓይለትን ያፈራ ዶክተር ኢንጂነር መሆን ሳይፈልግ ኢንጂነሮችን ያፈራ መመስገን ይገባዋል አንተ ሰው ነው የሚለው የዘፈኑ ጥቅል ሐሳብ አዎ ሶ አንድም ባባቴ ልጅ መምህራን ነው ይችላል ይቻሉ በነገራችን ላይ መምህር የቀለም አስተማሪ ብቻ ባይሆን እነሱ ሳይማሩ ውሃ እየሸጡ ድንጋይ እየፈለጡ ስለ ብርሃን ስለ ውቀት ብርሃንነት ያመኑ አባቶች እናቶች አሉ ፊደላል ቁጥሩ እነሱ በርሲሳዎች ናቸው አስተማሪዎች ናቸው ለነሱም ጭምር ነው አዎ እዛ ላይ ወላጅ አባትህም ገብተዋል ተው ነው በታች ስለዚህ በነገራችን ላይ በዚህ ቪዲዮ ለፊልም ልታሽቷል ኦ በጣም ደስ ይላል እሺ አናግረው ነበር ሊል ራስ ማለት ነው በዚህ ቪዲዮ ላይ አባቴ እና እንዳለ ሆል ፋሚሊው ነበረበት ማስተዋወሻችን ነው የሁለተኛ ታሪክ ግን ለኛ ቤት ደግሞ ማስተዋወሻ ነው ስለአስተማሪ ሲዘፈንም አስተማሪው ሰው ይሱ ነው ደስ የሚል ሞመንት ነበር ኢሞሽናል ሞመንቶች ነበሩ በጣም እንትን የሚሉ ናት ይሉ ሰዎች አስተማሪ ለኔ ማስተማሪ ነበር በነገራችን ላይ አባቴ ሰባትና ስምንት ክላስ ተምሮኛል እንደማንኛውም ተማሪ ማለት ነው ስለዚህ አስተማሪ ነው እዛኔ ስለዚህ አስተማሪዎች ክብር ተጫውተዋል በጣም ደስ ይላል ተመልካቾቻችን እንግዲህ በርሲሳን ተመልክተናል በስራዎች ውስጥ ነው የተወያየነው ያለነው በጣም ረጅም ሰዓት ቢሆንም ግን ስራ በጣም ብዙ ነውና አልበም ሰራ አልበም ይሰራው ከአሜሪካ ከመጣህ ነው ወይስ አሜሪካ ከመሄድ በፊት ከአሜሪካ ከመጣዋላ ነው ከመጣዋላ ነው ይሰራው ከአሜሪካ ከመጣዋላ ነው አዲስ ቀንጽ አይላል ካሴቱ ውስጥ ሆነ ያሳቡ ዘፈን በጣም ቆንጆ ቆንጆ ዘፈኖች አሉ በተደሳስ የሚሉ ዘፈኖች የሰማቸው ሰዎች በጣም ጥሩ እንተሰተውኛል ካሴቱ ፕሮሞሽን አልሰራለት በነነ ምክንያቶች አልሳኩ ግን ካሴቱ ውስጥ ላይ ያሉ ነገሮች production wise በጣም fully on the production no like mood arrangement live ሙዚቃዎች ተጫውቶ ነው የተሰው ያሉበት ናቸው የሚገቡበት ነው ግጥም ዜማ እስከ አራት ግጥም ከሌሎች አሉ ሽመልስ አንዋር የሚባል ልጅ ታመነ እነሱ ጋር ግጥም አንድ ግጥም እና ምን ወስጃሉ ዜማ አንድ ዜማ ከተምራለት ጋር ሰርተናል ቢለውም በብዛት ዜማውንም ግጥሙንም ሰራው ራሴ ነበርኩ እና ደስ የሚል ካሴት ነው ብዙ ነገር አሳልፈዋል ብዙ ነገር አስተምሮኛል አዲስ ከዛ ካሴት ዛሬ የመሰማት ሆናም ጉዳይ ሳይሆን አለኝ ዘፈናው ተቻለ ብዬ ሰጥ ወይ እንደሞስ ነገር በጣም ደስ ይለኛል በጣም ብዙ ጣውረድ ውስጥ እንደገባ ሰምቻለሁ ብዙ አውጣህበት መሰለኝ አጠናቆም ማውጣቱም ፕሮሞሽን መስራቱም ራስን ቻለ ችግር ነበር አይደል በጣም ከባድ ትንሽናውራ ደስ ይለኛል አዲስ ከዛ ካሴት ምን የምትፈልጊው ምን የምትወጁ ነገር ቢኖር ለምትወጁ ነገር ከመኖርሽ ላይ መቀነስ የለብሽም የራስህ ህይወት ፍልስፍናይ ከዛ አስተማረኝ ነው ምሽ እየኖርኩ ነው መሰራው ሰራም ሰራ ለመጨረስ አልሰራም እየኖርኩ ነው መስራት ያለብኝ እየኖርኩ ነው እየሰራው አልኖር ስለዚህ ምን አደረገኝ አዲስ ከዛ አይካሴት እንዳለ ሁሉ ነገር ነው የሰጠሁት እና ባዶ አደረገ ስለዚህ እየኖርኩኝ አይደለም አሁን መሰራው ክንነቱ ግን ምን ያለበት ግን እየኖርኩን በመስራት ነው ኢንዱስትሪያችን ችግር ስላለበት የምታወጪውን ያላታገኝም
የሚረዳሽም ሰው የለም። አዲስከን ጻይ ካሴት በጣም ሞዶ ካሴት ነው። እጪ በጣም ደስ የሚል ካሴት ነው። የሚገርምሽ አዲስከን ጻይ ዘፈኑ ሲጻፍ በራሱ ስለ ተስፋ ነው። የድል ፈተና የቀድዋ ዜማ ሊነጋጋ ሲል ይጨልምና ነገ ይሆናል ለምለም ጻያማ ከደጆታሉ ሙቀት ልሻማ የአዲስከን ጻይ ጧት እንዲወጣ ይጨላልማል ነገ እንዲመጣ ነው የሚዘፈኑ። የድል ፈተና የቀድዋ ዜማ ቆይታ ቪዲዮ ምናምን ነገር መስራት ካሰብኩኝ ነበረው። ኦልሬዲ አሁን ልንጀምረው ነው። ለአዲሱ ዓመት አዲስ ነው፣ አዲስ ቀጻይ ነው። ይሄ ያለውም ሽግግሩ ሁኔታም ያለውም ነገሮችን በሙሉ አይ ቲንክ እዚህ ዘፈን ውስጥ ያለ ይመስለኛል። አዲስ ቀን ፀሐይ በሚወጣበት ጊዜ ከሰው እየሰማሁት እያመጣሁት አንተን እውነት ነው ያልኩ እያጣራው እየጎተጎትኩ ያለውበት ሁኔታ ነው ያለው እና አባትህ ምን ያህል በህይወት ውስጥ እንዳሉ እንዲገለጽልኝ ስለፈለግኩ ነው። አባትህ ሌላ እንግዲህ ቅድሞ ወደ አልፈልሽ ነው። ይህ አዲስ ቀን ፀሐይ ካሴት ከምንውሸዋ ጋር ነበር የምናወጣ የነበረው እና ከምንውሸዋ ጋር እኔ እና ታሜ ነፍሱን ይማረው እና አብረን ሄደን ቀብድ ገንዘብ ሰጠን። ተቀሰጥ ቀብዬ መጣሁኝ። ስለዚህ ምን ነበር አላማው? በጣም ከባድ ፕሮሞሽን ሊያሰራው ከቻይና ከምናምን ብዙ ነገር ብቻ ብሎኝ ሊያወጣው ምናምን ነገር ነበር በጊዜና በሰዓቱ። ሰው ስንደዋወል ቀኑ እየሄደ ነው፣ ጊዜው እየገፋ ነው ምናምን እንዴት ነው እያልኩ ጠይቀዋለሁ። ቶሎ ቶሎም አልደውለትም፣ ምክንያቱም ሞር አድቫንቴጅ ለሌ ነው። እኔ የማልነካውን ጠጊ ነካዋል። እሱ ሂኖስ ፕሮሞሽን የሚለው ነገር እሱ ያውቀዋል። እኔ ያለኝ ነገር ምንድን ነው? ያለኝ ነገር ዜማ፣ ግጥሙ ምናምን ነገር ፕሮዳክሽን ውስጥ ነኝ ያለሁት። ስለዚህ ከእኔ ወደ የሚፈለግበት ቦታ ላይ የሚጥልልኝ ሰው ጎበዝ የሚባለው ሰውዬ ጋር ነው የሄድኩት። ሰው እቃ እየገባ ነው ለፕሮሞሽን መስሪያ ከቻይና አዝዣለሁ ምናምን ነገር ብሎኝ እየጠበቅነው ነው እቃውን። መጨረሻ ላይ አመት ሞላው ሳያወጣ ዛሬ ነገ የተባለ በአመቱ ታሜ ሞተ። ከዛ የአመት የመጣውበት መንገድ ልክ አለም በቃ በአንድ ነገር ላይ እየሰራው ነው ያለሁት። አልቆረጥኩትም፣ ይህን ነገር መተው አልችልበትም። ብዙ ነገር አለበት ውስጡ አዲስ ቀን ፀሐይ ላይ። ስለዚህ የአመት ከዚህ አመት የሚያልፍም ነገር አይኑር። አንድ ጓደኛ የነበረው ሰው እዚህ ጋር ቆሟል፣ በሞት አጥተነዋል። ሁለተኛው ነገር ደግሞ ካሴቴ ደግሞ አለ ደግሞ አብሮ የመጣው ታሪክ ይህም እዚህ ጋር መቆም አለበት። አዲሱ ዓመት ላይ አዲስ ፕሮጀክት ይዤ ነው የሚሄድ ፈልገው አልኩኝ ለራሴ ማለት ነው። ሰው ፕሊስ አልኩት ስጠይቅ፣ አይ ለአንተ እኮ ነው አለ። በቃ ይብቃኝ ቲንከውን ግን ከና ሌላ አልችልም። ለዚህ እናድርጎ አልኩት። ባለው ነገር በሚቻሉ ነገር ይውጣ ብቻ በአንድ በሌላ መልኩ እሱ ወጣ። ዓመት የጠበቁበት ካሴ ነው ወጣ። እሱ ሰው ሲወጣ ገንዘብ የለም፣ በመሀል ላይ ደግሞ ብዙ ወጪዎች ነበሩ እና ብቻ ይነኝ ያለሁት ልሽ አቤ ጀግና ነው ብዬ ስልሽ ዝም ብዬ አይደለም። አይ ቲንክ እንደዚህ አይነት እናትና አባቶች አሉን። በና አቤ ጀነሬሽን ጊዜ ድንገት ሞት የሬሳ ሳጥን መግዣታችሁ ነጠላን ጥፋችሁ እንዳትለምኑ ብዬ ያስቀመጥኳት 10,000 ብር አለች። እንካለኝ በዛ 10,000 ብር ነው ለአብሪያ ትንሽ ተጨምሮ 2,000 ምናምን ሲዲ ታተሙ። እንካ ሲዲን አሳተንበት፣ ህልምህን አውጣበት፣ ያሰብከውንም ተስፋ ለህዝቡ ስጠው በቃ እና በጣም ደስ ይለኛል። የአዲስ ቀን ፀሐይ አለው ቀን ገና አቀራለሁ። በአዲስ ቀን ፀሐይ ውስጥ ታምራት ተጠቅሰዋል። አንተ የሰራኸው አለ፣ አንድ ሰው አለፈ የሚለው ውስጥ አላለፈም፣ የሰራ ሰው አለ። በስራዎች ውስጥ ብቻ ሳይሆን በአንተ ህይወት ውስጥም አለ። አንተን በተለያዩ ነገሮች ውስጥ ሌሎችም ህይወት ውስጥ አለ፣ በእርግጠኝነት ልጆቹ ውስጥ ልክ እንደዚህ ነው። እስቲ ስለሱ ጥቂት እናውራ። ታምራት ደስታ በጣም ልዩ ሰው ነው፣ ግን ደግሞ በቃ ለእኔ ማለት ነው። ለእኔ እንደኔ ዝም ብዬ ለራሴ አንዳንዴ ሳስበው ከዚህና ከታሚ ቅርበታችን አንጻር ማለት ነው። ታሚ 4 አልበም አለው። ታሚ 5 ልጆች አሉት፣ ራሱን ተክቷል። ታሚ አሁን በልጆቹ ውስጥ ገና ይኖራል። ታሚ ገና በዘፈኖች ውስጥ ገና ይኖራል።
ኦፍ ኮርስ ቢቆይ ደሞ በጣም የሚገርም ፕላን ነበር። የአዲስ አበባ ሊወጥ አይነበረ ካሴት አለ ገና ልንሰራ ያለ ማለት ነው። ኦልሞስት ስራ ጨርሰናል። ሰባብቱ የኔ የሰራቸው አንድ ሶስቱን በኦዲዮ ተቀርጾታል። ምንድን ነበር የሚለው የኔ ካሴት ቶሎ ይወጣና ያንተ ካሴት ቶሎ ይወጣና ከዛ ወደ እኔ ካሴት በሚለው ነው ምን ይደረ ነበረው። ሶ የመጨረሻ ስራችን ልንሰራ ወደ አዋሳ ሄድን። ፋሲካ ጾም ሲፈታ ሰኞ ዕለት ሄድን። ዜማዎችን ይሄኛው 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 ይሁኑ፣ ግጥሙን መጻፍ መጨረሰውን እኔ ልጨርሳቸው፣ መጨረስ የማንችላቸውን ደግሞ ይህንን ሀሳብ ሊገልጸው የሚችለውን ደራሲ ይህንን ሀሳቡ መንገር ነው። ምክንያቱም የዘፈኖች ችግር ምንድን ነው? ያልኖርንበትን ህይወት ኑሮ ስንባል ነው። ያንን ለያይም ካሴት ልዩነቱ፣ ያንን ለያይም ካሴት ትልቅነት ምንድን ነው? እያንዳንዱ ፔን እንዲያንዳንዱ ህመም የነሱ ነው። የታሜ ፔን ሀብታ ወጋለ ጋር ተጋብቶበት ነው። የሀብታ ወጋለ ፔን ታሜ ውስጥ ኑሮ ነው። እነዚህ ሰዎች ደግሞ ዘፈን ግጥም ዳግም ጋር ስላሉ ይሄ የመጣው ገብዘላለ ሰው እዛ ጋ ያለውን ነገር የተቀመጥንበት ነገር እንያዘውና እንደ ሀሳብ ሲዲዮ ስንገባ አንዴና አንዴ እንዲገባ ሳምፕል እያለ ሌላ ቦታ እንዳንሄድ ተባብለን ይህን ሁሉ ወስነን የመጣ ነው። ሐሙስ አካባቢ የመጣ ነው። ሐሙስ መጣን። ሰኞ ሎታ ከዛ ከመጣን በኋላ የጻፍኳቸውን ግጥሞች በለያዛቸው ብዬ እያጻፍኩት ነው። እየጻፈን ደብተር ገዝተን ጨርሶ እና አዲስ ቀን ፀሐይ ካሴት ከስቱዲዮ እስከወጣበት ቀን ጀምሮ እሱ መኪና ውስጥ ያለው እኔ ጋር ኑሮ ያቅም የዛን ቀን ልሸኝ ወጣሁኝ። ሰርተን ምናምን ስንወጣ ማለት ነው ሌፓ እንካሌን ስቱዲዮ አውጣውና ቤት አስቀምጧለኝ። እንደዚህ አጠብቂ ማድል ግን ሰማሀዊ ይታወቃል የሚባለው ነገር ነት ነው። ጀስት በቃ ወይ ስክራች ሆኖበታል ወይም ደግሞ እንዳይጠፋበት ነገር አይነት ብቻ ግን ሰማሀው ምንም እንትን አላለኝ። ግን አሁን ከሞተ በኋላ ያኛው ቀን አይ ቲንክ የተለየ ነገር ነበር መሰለኝ። ሮብ ነው የምንገናኘው ሌላዎቹን ቀሪዎች ደግሞ ለመጻፍ ማለት ነው። እዛ መሀል ላይ ሮብ ለታ እኔ ወደ ግርጃ አካባቢ ሄጄ እዛ ሳሌ ተምረት አካባቢ ጋር ነው ቤቱና እዛ ጋር መጥቼ ተያይዘን ወደ ቤት እንድንሄድ ታክሲ ውስጥ ሆኜ ስልኬን ሁለቴ ምናምን ነገር አውጥቼዋለሁ ለመደወል። ግን በመሀል ሌሎች ስልኮች ደወሉልኝ። ሰለሞን ይባል ጓደኛችን ኧረ ምንድን ነው ምናምን ብሎ ማለት ነው። ምንም የማይሰማሽ ነገር አለ። ልክ ሳሌ ተምረት አደባባይ ጋር ሲደርስ ሁለተኛው ስልክ ሲደገም የሆነ ነገር እና ታሜ በብዙዎቻችን ላይ ያለ በእኔ ህይወት ውስጥ ደግሞ ብዙ ጊዜ ይኖራል። እስቲ ታሜንም በስራውና ሰው በስራ ይኖራል እንዳልከው አንተ በጣም የምትወደው ወይም ደግሞ ከዛ ስራ ጋር ተያያዥነት ያለውን ነገርም በዛው ጨዋታ ልታጫውተን የምትችለውም ሊሆን ይችላል። በአንዱ ስራ ታሜን እናንሳው። የሰራናቸው ዘፈኖች አሉ ግን እምላለሁም ብናነሳው አሪፍ ነው። እምላለሁ ዘፈን ሲጀመር የሆነ ከአንለያይም ካሴት ስራዎች መካከል ላይ የነበረ የተረፈ አንድ ስራ ነበረ። እኔ ለካንቺ አይበልጥም ካሴት በዛ አይነት ሪትም ዘፈን ሰራ አዝማችንና የመጨረሻውን ፓርት ሰርቼዋለሁኝ። ከዛ አልገጥምልህ ብሎን ካንቺ አይበልጥም ካሴቱ ተሰርቶ አልቆ ወጣ። ከዛ በኋላ ደግሞ ከዛ ሰፈር የሚለው ካሴት ወጣ። ልዩነታቸው የአራት ምናምን አመት ነው እንግዲህ አልፏል። የመጀመሪያ ቀን እኔን ይዞ ሚኪ ስቱዲዮ ሲሄድ ሚካኤል መለሰ ስቱዲዮ ሲሄድ ልነጋገር ነው ነው ከልጁ ጋር ጭ ለማለት እንስራው ምንስራ ሲባል ለምን እምላለሁ አሰራው ማለኝ ሲለው እንደዚህ በሀሳብ ነው ተሲ ኦኬ ስንኙ ተራ እንደለው ይሄኛው ይግባበት ይሄኛው ስንኝ አስገባው። እዛ ዛሬ ዝም ብዬ ግጥሙን ጻፍኩትና አለው የመጀመሪያው ስራ ነው ለአዲስ ቀን ፀሐይ ካሴት ዘፈን ሀብሎ የተነሳው ከዛ ሰዓት ነው። ከዚህ ዘፈን ነው ከአንለያይም ካሲ ላይ ከተረፉት ከአንለያይም ዘፈን ፕሮጀክቶች ውስጥ መካከል ላይ አንደኛው ስንኝ ከዛ ወጥቶ በካንቺ አይበልጥም ካሴት ላይ ደግሞ ስንሰራ ከነበረው ዜማ ስንኝ ጠፍቶለት የቆመ ዘፈን ነው እምላለሁ ማለት እሱ። የዛን ቀን ገባን ቁጫለ እንደዚህ የተገጠመ ዘፈን ነው እና ገባሁት። ሰዎች ሁሉ በሰሙ ቁጥር ግን ታምራ ደስ ይላሉ። በደም ያስተውሳቸዋል የታሜ ዘፈን ምክንያቱም ስንኛ ከሄዱ በትክክል በብሩ ሰማይ ላይ ማለዳ እንደ ወጣይ ፀሐይ ፈንትካ ኩልል እንዳለ የምንጩ ውሃ ፍቅርሻ ይጠገብ አይበቃ አይኖርም የሚያሸሸው ልቤን ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። ይሄ ስንኝ እሱ ስንኝ ነው እና ከሄዱም አለው የሆነ ነገር ነው።
ፋሚሊ አስተውሰኛል ሁሉ ነው ሰዎችንም ያስተውሳል እና አም ሃፒ በጣም ደስ ይለኛል እንደውም እሱ በህይወት ያለ ራሱ ይሄ አንተ ዘፈን ነው ይመስለው እሏለሁ ዲለም እኔ እንደዚህ አይነት ዘፈን አለኝ በሰራውም ባልሰራውም አንድ ምንም ልዩነት የለውም ደሞ ማኔ ሰዎች ሁሉ ታይለኛል ላስቀረው መንፈልኝ ነበር ዘፈን ነው በነገራችን ላይ አልበሙም ላይ ላስቀረው ምንም ታሚን ነው ይመስለኝ ያንንም ራሱ እንኳን ዳር አይደለም ግናም ግላድ እንኳንም ገፋፋኝ ማለት እንኳንም ዘፈንኩት ነው በጣም ደስ ይላል ከታምራት ደስታ ስራዎች ካንጎራቆራቸው ማለት ነው ከዛ ውስጥ ታምራት ደስታ የሚወዳቸው አብራችሁም ስትሆኑ በጣም የምትወዷቸው ሊሆን ይችላል በስራውም እናንሳውና አንድ ዘፈን ለኔ አንሊያይም ካሲት የሆል ታይም ፌቨሪቲ ነው ይሄ እሱም በጣም ይወዳል ስፔሻሊ ንስናውራ ከሰርሽ ነው ስናውራ ከነገረኝም ሰዎችም ማያውቁትም ነገር ስለሆነ ጨዋታው ከተረሳዝም ይነገር ፍየሩ ሁሉ ዘፈኖች አልቀው አንሊያይም ካሲት ላይ ሁሉ ዘፈኖች አልቀው አልበሙ አልቋል ሁሉ ግን አንድ ዘፈን ይቀራል እላለሁ አለሁኝ ምንድን ነው የምትፈልገው ይሁን እዚያ ከምን ሻለ እዚያ አንድ ዘፈን አለ አንድ ዘፈን ይቀረኛል እላቸዋለሁ አለ ለዳግምም ለሀፍታው ምንድነው ምን አይነት ዘፈን ነው አላቆም ግን ይቀራል አንድ ዘፈን እላቸዋለሁ መጨረሻ ላይ ሰው ኖርሽ እንደሌለ ለምን ይለኝ ማሽ ምን ዘፈን መጣ ማለት ነው ይሄ ነው ዘፈኑ አለቀው አውጥቶልኝ ማለት ነው እና ከነገረኝ ነገር ይሄ የኔ ብለሽ ላሹ ፕሮጀክት የሚጎልና የሚቀረው ነገር ማወቅ ይሁን ሰምሃው እብድ የሚያስመስል ያው ምንድነው የምትፈልገው ስለ እንጃ ግን የሆነ ነገር ብና ብለሽ የምትይው ነገር በአርትኛ ግን ያልሆነ ልክ የሆነ ነገር ሲመጣ ይሄ ነበር አልኩት ብለሽ የምትይው ነገር አለ ይሄ ነገሮች በህይወት ላይብሪ ስኖር አሁን አንዳንድ አብሮ ያለ ሰው ምንድነው የጎደለው ብለን ሲልኝ እንብ ያሰዳ አውሽ ቢኖር እሱ በርግጠኝነት ይገባልና አል ያልፈኛል የለምና ካን ላይም ካሴቱ ላይ አይ ቲንክ ይናገሩ አይናገሩ አላቀም ግን ከጨዋታው ጋር ያስኬዳል ያው ታሪኩ ማውራት በሚሉ በሁለት ቋንቋዎች ዘፍናል በአማርኛም በኦሮምኛም በኦሮምኛ ቀድም በርሲሳን አስተናዋል ቀድም ከበርሲሳ ቀጥሎ ደግሞ ማልታቴም አለ ሚገርመው በተለይ በአማርኛ ቋንቋ ዘፈንካቸው ላይ ሳይው እኔ መጀመሪያ ሳይህ አዲስ አበባ ሆን ተምትልኝ አዲስ ከተማ ሸራተን አካባቢ ነው ምትልኝ አይ ነው ከሆን ከክልል ከገጠር ይወጣ ድምጽ አይ ነበር ምትመስለኝ ትወና ላይ እንዴት ነህ ይሄ ልጅ በጣም ጎበዝ ተዋናይ ነው ብያለሁ ለወዳጆቻችን ምክንያቱ በደንብ ገጸ ባህሪውን ተላብሰነም በነገራችን ላይ ከክፍለ ሀገር ለመምጣቴ የሆኑ ሰዎች ከኛ ሀገር ነው የመጣው ወረቤታችን ነበር ይላሉ የሆነ ቦታ ደግሞ እሱኛ ሀገር ሰው ነው ብሎም ደግሞ አሉ ከኛ ከተማ ነው የመጣላሉ ይሄ ነገር በጣም ከመባሉ የተነሳ ለእህትና ለወንድሞቼ እኛ ጎረቤት ነው ብሎ ነግሯቸው ያቃሉ ስለኔ ከንትን እንዴ ሱማ ከንትን ነው የመጣው እንዴ እኛ ጎረቤት ነበር አይ አይደለም አባቱ ከንትን ተልከው እንትን ሲሄዱ ሰላሌ ሄደው ያኔ ነው እንትን ያረጉ ስማቸውን እንጂ እሳቸው እንዲህ ናቸው የሚባል ነገር አለ በደንብ ይመጣል ግን ስለ ዘፈኑ ስነግርሽ እንዴት ነው ነው አላቀም እንዴት ነው አላቀም ላይክ ኦሮሚኛም ስዘፍን የሆነ ፐርፌክሽን ፈልጋለሁ ሁሉ ነገር ላይ ቀድም ልክ እንዳወራ ነው ለነዛቱ ባለሆኑት ሀገራዊ ቀበሌያዊ ቋንቋዎች አራርኛ ወይንም ይሄኛው ስለ አይመጥን አይመሳሰሉ በቃ በላቸው ነው ምልሽ አምሳሊ ብለው ብለው እንዳለ ሁሉ ይው ብለው ራሱ እንደዚህ ብለው ብለው ፍቅር ተወደደ እናነይ አንቺን ያለው ማነው ሰው ነግረኛ ነው ነነይ አለው በለው ምልሽ ነገር ማለት ነው እናት ወይ ሚለው አባባ ካባቢ ላይ ለፍቅራ ቤቱ ታሰሚ የለም ወይ ሸንጎ ሲለም ወይ የዋርካው መስለን ሄዳኛ ሲለም ወይ ፈራጅለም ወይ እኔ ሰው አላየውም እኔ ስረል ሰው ይንን ባይ እንደዚህ አይነት ነገሮች አሉ በዚህ አይንዬ አይን ወይ አይን አለም ፋይናልም በሷ ከልዲል ትወናላልሽ ነገር ቺን መንግቺ መስኮት ተቀባተ ነሽ አይ ቲንክ ወደፊት ማልቀርም ያስባለኝ ምክንያቱም ሐሳቤን በአምስት ደቂቃ ሙዚቃ ውስጥ ላይ ብቻ የግለጥኩት እንደማልኑ ግጠኛ ነኝ ስለዚህ ለነሱ ማሳጊያ ይመስሉኛል ቪዲዮዎችን በሙሉ ዳይሬክት ማረጋቸው ነኝ ስለ ፍቅር ንቀሳት ነገራል ሳትወርቅ አትነሳም ሳታለቅ ሳትስቅም በላ ወጣ ወረዶቹ በእያንዳንዱ ቦታዎች ላይ እንቅፋት አለ
ሚደማ ነገር አለ የሚቆረጥ ነገር አለ ማአት ነገሮች ይሁን ሆኖል ማአት ብዙ ነገሮች በኔ እድሜ አባቴን አባት በስባቋሉ ብዙ ሰዎችን ስጠይቃቸው አንተ ማነህ ቢስለው እሱን አባቱና ያባቱን አባት በስም እስከ 6 ይችላል በአካል አባቶቹ ሁለቴም ናም ነገር ይመለከታል አሁን ይቆምልበት አላማ ያለንበት ያገራችን ሁኔታ ታሪኩ ዛሬ በአቨሬጅ አንድ ሰው የመኖሪያ እድሜ አይደለም ማለት ከመቶ ከምናምን አመት በፊት እንኳን የቅርብ የሚባሉት ሰው ያሉበት ነገር ተመለከች ማለት ነው ሩቅ ነው የኔን ቅማያት አላቀውም በአካል ኢቭን ምን አይነት ጀግነት እንደሰራ አላቀም ነግረውኝም አያውቁም ቤተሰቦች ቢነግሩኝም ደግሞ ይሄን ያህል ይጎላ ነገር አይደለም ካልሆነም ደግሞ ላወራው አልችልም አይደለ ሶ ይሄ ሲወርድ ሲወራድ የመጣው ይሄ እርስ በርሳችን ላይ ያለው ቁርሾ ጠባሳው ምን ነገር ሲጀነንሽ ላይ የፍቅር ንቅሳት አድርገን እንጻፈው በቃ ንቅሳት ሰዎች ጥርሳቸውን ይንቀሳሉ እዚህ ላይም የሆነ ነገር ይጽፋሉ ዛሬ አያታቸውንም ይጽፋሉ እናታቸውንም ይጽፋሉ የፍቅር ንቅሳት እናድርገው በቃ ይሄን ይሆነበት በጠባሳችን አንጣላ በጠባሳችን የፍቅር እናድርገው እዚህ ያለው በቃ የፍቅር ንቅሳት ይሁን በቃ በፍቅር የተነቀስ ነው በጥላቻ የተመታ ነው የሚለውን አንስተ ነው በባለመዋደድ የተደባደብነው ነው የመጣብን ነገር እንቀየሩ ስሙ የፍቅር ንቅሳት ነው በፍቅር የተነቀስከው ንቅሳት ነው ዓላማ አለው በርግጥ ኩያሶይ ኩሲ መጣ ዓላማው ሲሉ ዓላማው ግን ይግዲታ ማሸነፍ የለበትም ስለዚህ ዓላማሽንፉ መሸነፍም ሳይኖርበት ይሄ ያለው ነገር የፍቅር ጠባሳይ ነው የፍቅር ጠባሳችን ነው በተፈጠሩት የውስጥ ችግሮች ይሄኛው ነው የሚያዋጥስ ባል ለሀገሬ ብሎ አንዴውት ነው ያለው ሁሉም ሰው ያንን ለማድረግ ወታደር ወጥቶ የሚያድረው ዘብ የሚሆነው ለሀገር ለመስዋዕትነት የሚሄደው ያንን ነገርም ለማንሳት ነው እነዚህ ነገሮች ለአንደኛው ወታደር ለሌላኛው ደግሞ ሌላ ሊሆን ይችላል ለሌላኛው ደግሞ ሽፍታ ሊሆን ይችላል ወይም ለሌላኛው ገዳይ ሊሆን ይችላል ግን ሁሉም ምናልባት ላመነበት ዓላማ ወይም በገባው ልክ ለማድረግ የሚደረጉ ትግሎች አሉ። እነዛ ሁሉ ነገሮች ግን የትካን ያደረሱን አሁን ምን ያያቸው ነገሮች ናቸውና ጠባሳዎች ፈጥረው ያለፉ ነው እነዛ ነገሮች ሁሉ ጠባሳ እየፈጠሩ ነው ያለፉት ጦርነት ሁሉም ጠባሳ አለው ለአንደኛው ለአሸናፊውም ለተሸናፊውም ለሁሉም ጠባሳ አለው እና እነዛ ጠባሳዎች ደሞ የበለጠ ሌላ ጠባሳ እየፈጠሩ ሌላ ቁስል ሌላ ጠባሳ እየፈጠሩ ያጋደሉ ነው ይሉት እስቲ ያን ጠባሳ ያየንንማርበት ያንን ጠባሳ እናረጋው መማሪያ መዋደጃ ወደ አንድ በቃ ይብቃ ጠባሳ እዚህ ጋር ይሄን ጠባሳ እንነቀሰው አንዳንድ ሰዎች ጠባሳ አላቸው በመውደቅ ወይ በመጋጨት ወይ በክትባት ወይ ላይዩ ነገር ያንን አሁን በንቀሳት ላሳምሮ ይላሉ ይንቀስታል አላለ ሲነቀስ ጠባሳ ለምን ተነቀስከው ታቱ ለምን አረክስት ነው እዚህ ጋር ጠባሳ ነበረኝና ጠባሳውን ለመሸፈን ጠባሳው እንዳይታይ ተነቀስኩት ብሎ ማሳመርም አለና ወደዛም ሊል ይችላል ግን አላማው ደግሞ ትልቅ ለሆነ ጠባሳ ደግሞ በኩራት ተሳይዋለሽ አዎ ኦሬዲ ከዚህ በኋላ ምሳል የሚወበት ነገር ሌላ ነገር ይሄ በራሱ በተፈጥሮ ተቦጨቀው ስጋ ወይ እንደሞ ይሆነ ነገር አድርገን ንቅሳት ይለው ብለን እናስበው ስለዚህ ቁርሻችንን ጠባሳችንን መጣያ እናድርገው እናድርገው በቃ ታሪካችን ነው መማሪያ እናድርገው እንማርበት ነው ወደ ፍቅር እንሄድበት እንሄድ በቃ እንገባለን ሚላል ዘዘፈላይ ግጥም ላይ ጨረቃና ኮኮብ ከብርሃን ጀርባ የነበረ እንዲቆይ እንታረቅና የፍቅር ንቅሳት ይሁን ጠባሳችን ቢቀልም ከባድ ነው እምነት ማተባችን ከስጋና ከደም ትቅደም ሀገራችን ጀግነታችን ነች ኢትዮጵያ ሀገራችን ተገምደን በጉንጉን በአንድ የተሰፋን ካጥንት የተዋቀርን ከደም የተቀዳን ሳንይዝ መቋሚያ አንለይም አልጋ መልክ ያላትን ጎጆ አናፈርስም እኛ ነው የሚለው ይሄ ጄኔሬሽን ማለት ነው እኔ ማለት ነው እዚህ ፍቅር ንቅሳት ዘፈን ላይ ስማኝማ ልንገርህማ ክሩ ከሰፊው ነው መርፌነት ወገኑ የኔ አካል ሩህ ካንቺነት በድን ቅኝቴ ሳይገባሽ ድክመቴን ካስተዋልሽ ሰውነቴ እንጂ ሰው መሆን ያልገባሽ ምልክት ማለት ነው ምን ተላበት ነገር ልብስ ስትጂ ሰፊጋ ጨርቁን ብቻ ነው ተስጪው ክሩ መርፌው ከማን ነው ከሰፊው ነው ስለዚህ ዘር ምናምን ምናምን ነገር ያለ ሰው ከባለስ ከዛኛው ሰው ከኔና ካንቺ አይደለም እምነት ነው ያኖር የነበረው በእምነት ነው سنወርደስ ምን ልሆኛ ስማኝ ማልንገርህማ የኔን ውቀት ያርገው ከንቱ ያንተን እምነት ያርገው እውነት ስመላለስ ደይ ስጠና ያርገይ ቀና ይላል አንድ ቦታ ላይ ሰው መሆናችን ይሻላል በቃ ክፋታችን እኮ ዛሬ ማደም አላጋራንም እስቲ ትልቁን ሀገርን ተወውና ከዚህን ጀምር ከወርቤቱና አብረን ካለን ሰዎች ምን ተውቃቸው እናጠናግረው سنሰፋ ነው ችግሩ ሐሳቡን سنሰፋ ነው ችግሩ ሲስተም ይሆንብናል ግዑዝ ይሆናል ነገሮቹ የሚጨበጡ አይሆንም
ሲስተም ባይን አይታይም። በሲስተም ውስጥም ሌባ የለም። ሌባ ምን አልቲው ማጥቼም በሰውነት ውስጥ ግን በባስ ውስጥ ግን ሌባ ሊኖር ይችላል። ሰው ነው አብሮ ያለው። በባስ ውስጥ ግን የሚከባበር ሰው አለ፣ ትልቅ ሰው አለ፣ ለተልቁ የሚነሳ ሰው አለ፣ ሰውነት አለ። በመኖሪያ ቤት ውስጥ አብሮ መብላት መጠጣት አለ። ስለዚህ በጣም ይሰፋል። በሀገር ደረጃ ፍቅር ማሰብ በጣም ሰፊ ነው። ስለዚህ ከቤት ከጎረቤት ያ ይድሩ አብሮ መብላት መጠጣት ከዛን ጀምሮ በቃል ወብቻላል። የመረዳዳችን ሁኔታ እስቲ ካለፈው ተመረን ሳንቲም የምንሰጥበት ሳይሆን ይሄ ወይ ነው ሲወርቅ ደርሰን ምናነሳው ሰው ሳይሆን ከመውደቁ በፊት መንገዳገዳልና ያኔ ሲንገዳገድ እናያዘው። የሰው ልጅ በህሊና እንጂ በስጋው ቢወርቅ ሺ ጊዜ ተነስቶ ያራግፋል። መውደቅን አያስደንቅም። መነሳት የሚያስደንቀው በራሱ ግን አሁን ግን ሰው ወድቆ እንኳን ለመነሳት እንኳን ከባድ ነው። አዛይ መሳይም ሰው አለ። እኔ በቃ አልቻልኩም ብዬ ከወደኩኝ በኋላ ማንም ሰው ቢያነሳኝ ኦልሬዲ ህሊና የተመቷል። ከተነሳው በኋላ ምንድን ነው የምሰራው? እኔ ለማን ነው የምጠቅመው? ከታገዝኩኝ መታገዝ ያለብኝ ገና እየተንገዳገድኩ ነው መሆን ያለበት፣ መደገፍ ያለብኝ። እስቲ ከዚህን ጀምረው በዚህ ጠባታ ውስጥ ተጠቂዎች ብንሆን እሱን እርስ በርሳችን እናክመው። ሌት ቢ ፍሬንድ ከእንደገና የኛ አይደለም እዚህ ጋር ይቁምና እኛ እንሂድ። አዲስ ነገር ማምጣት ማንችል እንኳ ማለት እስቲ የነበረው ይቆይ፣ የነበረው ኢትዮጵያዊነት ይቆይ፣ እንታረቅና ማለት ነው። ኦፍኮርስ አልቅሰናል፣ ተጎድተናል ምናምን ነገር ግን እናንችን አያገባኝም፣ እናንተን አያመለከተንም። ያ ጉዳይ እንሂድ። አይኑ አንተ ማታል እኔ ማጥቻለሁኝ። በቃ ከዚህ ተነስተን ደግሞ እንሂድ። እየሞላን በጎደል እንቁም። ሁሉ ሙሉ አይደለም። እንትና ያሉት ነገር እንትና ያለው ነገር ከሆነ እንትና በእነሱ ክፍተት ውስጥ ይግባና ይሙላው። ሁለት አይነት ነው። በክፍተቱ ቆመን የጎደለን እንሙላው። የፍቅር ንቅሳት ይሁን ጠባሳችን፣ ቢቀልም ከባድ ነው እምነት ማተባችን። ከስጋና ከደም ትቅደም ሀገራችን፣ ጀግንነታችን ነች ኢትዮጵያ ሀገራችን። ተገምደን በጉንጉን በአንድ የተሰፋን፣ ከአጥንት የተዋቀርን፣ ከደም የተቀዳን። ሳንይዝ መቋሚያ አንለይም አልጋ፣ መልክ ያላትን ጎጆ አናፈርስም እኛ እያለ ይቀጥላል ዘፈኑ። የፍቅር ንቅሳትን ጋብዘናቸው ነው የምንለያየው ማለት ነው። በጣም አመሰግናለሁ። ወደፊት መንገዱንም ማየት እርምጃ መለካት፣ ማንጋጠጥ አይበጅም ገደል በበዛበት።